سلام تنس لن تمل كاتو تاچن كا آرتس تلبجن يه الاتون يه بيزنس زغباو چي جي كارب بيالو كا زغباو چوگار بزونهن دالنين عبراچون كويو كا دامي وداد رغنو يه بيزنس زغبا سنالف با آفار كلل آفديرا وردا با اتيوپيا نابا ترك بالحبتو چي تاقواقوا مويه چو فابريكا تامر ركا በአፋር ክልል አፍዴራ ወረዳ በኢትዮጵያና በቱርክ ባለሀብቶች የተቋቋመው ቲቲአር የተሰኘ አዮዳይዝድ የጨው ፋብሪካ ተመረቀ። በምረቃ ስነ ስርዓቱ ላይ የአፋር ክልል ርዕሰ መስተዳደር ሐጂ አወል አርባና የማዕድንና ነዳጅ ሚኒስተር ታከለ ኡማ ተገኝተዋል። የፋብሪካው መገንባት 700 ለሚሆኑ የአካባቢው ወጣቶች የሥራ ዕድል መፍጠሩም ተገልጿል። የማዕድንና ነዳጅ ሚኒስተር በሀገሪቱ ማዕድን በተገኘባቸው አካባቢዎች ዜጎችን ተጠቃሚ የሚያደርግ የሪፎርም ሥራዎችን ተግባራዊ ለማድረግ እየተንቀሳቀሰ መሆኑ ነው የተነገረው። ከዚህ በፊት ከአፍዴራ ሃይቅ ምንም ሴት ሳይጨምሩ ጫው በማምረት ለገበያ የሚያቀርቡ ባለሀብቶች እንደነበሩ የተገለጸ ሲሆን አሁን በተደረገው አዲስ የሪፎርም ስራ በርካታ የአካባቢው ወጣቶች በኢንተርፕራይዝ ተደራጅተው ለፋብሪካው በግብአትነት የሚያቀርቡበት ስነ ስርዓት እንደተበጀ ተጠቅሷል። 800000 ካሬ ሜትር ቦታ ተሰጥቷቸው ወደ ስራ የገቡት ወጣቶቹ የሚያወጡትን ጫው ለፋብሪካው ለማቅረብ ምቹ ሁኔታ እንደተፈጠረላቸውም ተናግረዋል። የአፋር ክልል ርዕሰ መስተዳደር ሐጂ አወል አርባና የማዕድንና ነዳጅ ሚኒስተር ታከለ ኡማ ከመርቃቱ ባሻገር በክልሉ የሚገኙ የተለያዩ የማዕድን ስፍራዎችን ተዘዋውረው ጎብኝተዋል። የገቢዎች ሚኒስተር በ2012 በጀት ዓመት በስራቸው የላቀ አፈጻጸም ላስመዘገቡ አመራሮች እና ሰራተኞች የእውቅና የሽልማት መርሃ ግብር አከናውኗል። በመርሃ ግብሩ ምክትል ጠቅላይ ሚኒስትር ደመቀ መኮንን ባደረጉት ንግግር ሀገሪቷ ከተለያየ አቅጣጫ ጫናዎች እንዳሉባት አንስቷል። ከዚህ ጫናና ተጽዕኖ ለመላቀቅ የውስጥ አቅምን ማጠናከር አንገብጋቢ ጉዳይ ስለመሆኑም ገልጸዋል። ለዚህም ወሳኙ እርምጃ ሀገራዊ ገቢን በብቃት መሰብሰብና እያንዳንዱን ሳንቲም ለታሰበውለት ዓላማ መዋል እንደሆነም ተናግረዋል። ምንኮራባት ጠንካራና በማንም ተጽዕኖ ስር የማትወርቅ ሀገር ለመገንባት አንዱና ዋነኛው ውስጣዊ አቅማችን ማጠናከር ነው። ትንሽ ቀና ስንል የማይደፈረውን ስንደፍር ብዙ ጩኸት አለ። ካደረች አትቆረጠምም በሚል ብዙ ሴራዎች ይጎነጎናሉ። ብዙ መፈታተን አለ። ከአያላኖቹ እስከ ተላላኪዎቹ በተለያየ መልክ በሰረኝነትም በባንዳነትም ሰልፎች አሉ። የምንኮራባት ለማንም የማትደፈር አያቶቻችን ቅድመ አያቶቻችን የዘመኑን አይበገሬነትና አርበኝነት እንደተወጡት ሁሉ በዚህ ዘመን የዘመን ሀገር የምንኮራበት ሀገር ከዚህ የድህነት ጠኔ ወጥተን እንድንቆም ውስጣዊ አቅምን ማጠናከር በእጅጉ አንገብጋቢና ወቅታዊ ጥሪ ነው። የገቢዎች ሚኒስቴርን አሰራር ማዘመን ለታማኝ ግብር ከፋዮችና በዘርፉ ለሚሰሩ አካላት እውቅና መስጠቱ ትልቅ እርምጃና ተጠናክሮ መቀጠል ያለበት እንደሆነም አስገንዝበዋል። ተሸላሚዎቹንም ሀገራችሁን የምትወዱና የዜግነት ኃላፊነታችሁን የምትወጡ አርበኞች ናችሁ በማለት ነው። ይህንኑ ተግባራቸውንም እንዲቀጥሉ አሳስበዋል። ሀገር መውደድ በእውነት መቆም፣ ለህሊና መቆም፣ ለፍትህ መቆም ባስተራርና በስራት በፍታዊነት መስራት ባገር መውደድ ሚዛን ውስጥ ትልቁን ቦታ ይይዛል። ከሰፊው ህዝባችን ከታላቅ አገራችን ማቀፍ ውስጥ ይሄ ያገር መውደድ ኃላፊነት ለእናንተ እጅግ በጣም ትልቅ ቦታና ትርጉም ይሰጣል። ያን እየተወጣችሁ ያላችሁ በተግባር የተገኛችሁ የዛሬው ቁና ተምሳሌት ሆናችሁ እውነትም አገራችሁን ተወጣላችሁ እውነትም በሊናችሁ ተኖራላችሁ እውነትም ብዙ ዜጎች በዚህ መንገድ እንዲጓዙ
ንጉሶቻችን ግብር ከፋዮቻችን በመተማመን ለሌላቸው ብለው ኃላፊነታቸው እንዲወጡ ግንባር ቀደም አርበኞች ናቸው ማለት ነው። የገቢዎች ሚኒስትሩ ላቃያሌው ለእውቅና ሽልማቱ የበቁ አመራርና ሰራተኞችን በማመስገን ከተሸከሙት የሀገርና የህዝብ ኃላፊነት አንጻር እውቅናና ሽልማት አይበዛባቸውም ብለዋል። አብዛኛዎቹ የገቢዎች ሚኒስቴር የተጠሪ ተቋማት ሰራተኞችና አመራሮች ሙስናና ብልሹ አሰራርን የሚታገሉ አጭበርባሪዎችና ግብር ሰዋሪዎችን የሚከላከሉ የሀገራቸውን ሀብት እንዳይባክን የሚጠብቁ አርበኞች ናቸው ሲሉ ተናግረዋል። አብዛኞቹ የገቢዎች ሚኒስቴርና የተጠሪ ተቋማት አመራሮችና ሰራተኞች ከሙስናና ከብልሹ አሰራር ጋር የሚታገሉ አጭበርባሪዎችና ግብር ሰዋሪዎች ሀገርና ህዝብ እንዳይጎዱ የሚከለክሉ የሀገራችን ሀብት የትም ባክኖ እንዳይቀር ታግለው የሚሰበስቡ አርበኞች ናቸው ብዬ አምናለሁ። እነዚህን አመራሮችና ሰራተኞች ከተሸከሙት የሀገርና የህዝብ ኃላፊነት አንጻር በልዩ ትኩረትና በልዩ ሁኔታ እውቅናና ሽልማት መስጠት የሚያንሳቸው እንጂ የሚበዛባቸው አይሆንም። በ2013 በጀት ዓመት 290 ቢሊዮን ብር ለመሰብሰብ መታቀዱን ያስታወሱት ሚኒስትሩ ይህንን ለማሳካት አመራሩና ፈጻሚው ልምዱን እውቀቱን በመጠቀም በቁርጠኝነት መስራት እንዳለበትም አሳስበዋል። ተከበራችሁና የተወደዳችሁ የገቢዎች ሚኒስትርና የተጠሪ ተቋማት አመራሮችና ሰራተኞች የ2013 የበጀት ዓመት 290 ቢሊዮን ብር ለመሰብሰብ የታቀደ ሲሆን ይህንን የገቢ እቅድ ለማሳካት ያለንን ልምድና እውቀት እንደ ስንቅና አቅም በመያዝ የአመራር ክህሎታችንንና ሙያዊ ብቃታችንን በስልጠናና እርስ በርስ በመመማር እያጎለበት ከየትኛውም ጊዜ በላይ በቁርጠኝነት መስራት ይጠበቅብናል። ከውጭ ምንጭ ወዳገኘነው የቢዝነስ ዘገባ ስናልፍ ኮቪድ-19 የአፍሪካ ሀገራትን ወደ ዲጂታላይዜሽን የሚያደርጉትን ጉዞ አፍጥኖታል ተባለ። እንደ ዓለም አቀፉ የገንዘብ ድርጅት ዳሰሳዊ ጥናት ከሆነ ባለፉት 20 ዓመታት ከሰሃራ በታች በሚገኙ የአፍሪካ ሀገራት የኢንተርኔት አጠቃቀም በ10 እጥፍ ማደጉ ይነገራል። ይህ ማለት ደግሞ ICT፣ ፋይናንስ እና ኢንሹራንስ፣ የአገልግሎት ዘርፍ፣ ትምህርት፣ ንግድ በኮቪድ-19 ወረርሽኝ ሳቢያ ዲጂታላይዜሽን እንዲጠቀሙ ተገድደዋል ነው የተባለው። የኮቪድ-19 ወረርሽኝ መከሰት አፍሪካ ወደ ዲጂታላይዜሽን የምታደርገውን ጉዞ ማፋጠኑንም ነው የተናገረው። ለዓመታት ከልክ ባለፈ አዝጋሚነት የሚታወቀው የአፍሪካ ዲጂታል ኢኮኖሚ ወረርሽኙ ባስከተለው ጫና ተገፍቶም ቢሆን እምርታን ማሳየቱን የአፍሪካ ኒውስ ዘገባ ያሳያል። ከአርትስ ቴሌቪዥን ለዕለቱ ያዘጋጀናቸው የቢዝነስ ዘገባዎች ይህንን ይመስሉ ነበር። ከዘገባዎቹ ጋር ብዙ ነህ እንዳለ ነበርኩ። ሰላም።